እሺ፣ አመሰግናለሁ። እኔ መጠየቅ የምፈልገው ለእኔ ብቻ ሳይሆን አጠቃላይ እንደዚህ አይነት ሀሳብ ላላቸውም ልጆች ትምህርት እንዲሆን ነው። እዚህም ላለ ነው፣ በቴሌቪዥንም ለሚከታተሉት። እኔ አሁን የሚያስቸግረኝ ነገር ስላለ ከኔ የምልነሳ፣ እኔ ትንሽ ዜማ እሞክራለሁ ትንሽ፣ ግን ግጥም መጻፍ እፈልጋለሁ እና በጣም በእኔ የተቸገርኩት በቃ ግጥም መጻፍ መጻፍ በምፈልግ ሰዓት ከጻፍ ሳላስበው ነው ከጻፍኩት በኋላ ግን የሆነ ሰው ግጥም ነው የጻፍኩት፣ እንደዛ ነው የሚሆንብኝ። እና ግጥም ለመጻፍ ምን አይነት መጽሐፎችን ማንበብ አለባቸው እንደዚህ መጻፍ የሚፈልጉ ልጆች? እና ወደ ምን አይነት ነገር እንትን ማለት አለባቸው? ሞር የሆነ አይዲያ ሊጠቅም ይችላል የሆነ ሰው፣ ግን ሞር አዲስ ነገር ለመስራት ምናምን ምን አይነት መጽሐፍቶችን እንደዚህ አይነት ነገሮችን ማንበብ እንዳለብን የሆነ ነገር ካለ ልምድ አንጻር በጣም በጣም የሚገርም ሀሳብ የሚወራበት ቀላል የሚመስል ግን ምናልባት በጣም ብዙ ነገር በጣም ብዙ ሰው የሚሸወድበት ዘመኑ ቋንቋ እንግዲህ እሱን ልንገራችሁ። ግጥም መጻፍ ለብቻው ተሰጦ ነው። እሱ በግጥም መጻፍ ተሰጦ ውስጥ እሱ እንዲዳብር እውቀት ውስጡ ደግሞ እውቀት ይፈልጋል። የግጥም መጻፍ ተሰጦ ኖሮ እዛ ውስጥ ደግሞ እውቀት ይፈልጋል። ዜማ መስራት ተሰጦ ነው፣ ሌላ ተሰጦ ነው። ከግጥም መስራት የተለየ ሌላ ተሰጦ፣ እዛ ውስጥ ደግሞ ዜማ መስራት ውስጥ እውቀት ያስፈልጋል። ድምፃዊነት ሌላ ተሰጦ እንደሆነው ሶስተኛው ደግሞ ማለት ነው፣ ሌላ ተሰጦ ነው። እሱ ውስጥ ደግሞ ምን ያስፈልጋል? እውቀት ያስፈልጋል። አብዛኛውን ስለ ስኬል ስናወራ፣ ስለ ቅኝቶች ስናወራ፣ ስለ ሌሎች ነገሮች ስናወራ በድምፅ ውስጥ ያለ እውቀት እንደሆነ ሁሉ በጥናት ላይ ብዙ የሌሉ የዜማ ደግሞ እውቀቶች አሉ፣ የግጥም ደግሞ እውቀቶች አሉ። እንደዚህ በደንብ ግጥም ለመጻፍ ተብሎ ብዙ ነገር ግን የግጥም አጻጻፍ ስልት ምናምን ለመደበኛ ለመጀመሪያ ጀማሪ ሊኖር ይችላል። እሱን ብዙ ሰው ሊያልፈው ይችላል፣ ተሰጦ ያለው ሰው። ከዛ በኋላ ግን ረቀቅ ያለ ነገር ለመጻፍ ምንድን ነው የመጀመሪያው ትልቁ ዋናው ነገር? እውቀት ነው ራሱ። ከማንበብ ብዙ ነገሮች ከማንበብ ብቻ አይደለም እውቀት የሚገኘው፣ ከመስማት፣ ከሰዎች ጋር ዲስከስ ከማድረግ፣ ታሪኮችን ከማወቅ። ለምሳሌ አንዳንድ ሰው የንግግር ችሎታ ኖሮት የመናገር ችሎታ ኖሮት ብዙ የሚያውቀው ነገር ውስጡ ከሌለው ግን ምኑን ይናገረዋል? ፈለገ ቢናገር ለፍላፊ ነው እንጂ የሚሆነው ተናጋሪ አይሆንም አይደል? የሆነ ነው የሚሆንብህ፣ በቃ ስሜት የማይሰጥ ነገር ዝም ብሎ ቢያወራ አንድ ሰው። ዜማም እንደሱ ነው። ስለዚህ ሶሪ እኔ ረሳሁት፣ እናንተ ማስታወስ ነበረባችሁ። በስሜት ሆነን እንትን አደረግ ነው እንደዚሁ እንደሆነ እናውራው። ስሚዝ ያነሳኸው ጥያቄ ትልቁ ነገሩ ዋናው ነገር አሁን በጣም ከሆነ ዘመን ጀምሮ ምናልባት በቅርብ ማቀው ተለቅ ካሉት ውስጥ ይበልጥ ማቀው ኦፍኮርስ እና አለማየሁ እሸቴም የራሳቸውን ድርሰቶች ይጽፈዋል፣ የራሳቸውን ነገር ሰርተዋል ምናምን። ግን በእነሱ ሰዓት ላይ ብዙ ነገሩ የተስተካከል ጥሩ ነው። እንደ ምሳሌ ብዙ በመጽሐፍ በቅርብ ከነሱ በኋላ ካለ ውስጥ ነዋይ ደበበ ነው አይደል? እንደ ምሳሌ የምናደርገው ነዋይ ደበበ ከመጣ በኋላ እና ነዋይ በጣም ተደነቀ። በምን ተደነቀ? የራሱን ግጥምና ዜማ የሚደርስ ድንቅ ድምፃዊ መጣ ተብሎ በጣም ተወደሰ። በጋዜጦች ላይ፣ በሬዲዮ ድሮ በኢትዮጵያ ሬዲዮ ምናምን ተወደሰ። ከዛ በኋላ ምን አይነት መንፈስ መጣ? የራሱን ግጥምና ዜማ የሚሰራ እንደ አሪፍ ድምፃዊ ሆኖ ተቆጠረ። ያ ነገር ሁሉም ሰው ጋር ገባ። እንደውም እስከምን ድረስ መጣ? ሙዚቃ ቤቶች ራሱ የሚሸጠው ሰው የራሱ ሙዚቃ የደረሰው ካለ ነው ተብሎ ከደራሲዎች ላይ ሁሉ መገዛት ተጀመረ። ከደራሲዎች ላይ ሁለት ሶስት ዘፈን ይወሰድና ሞር ብር ይከፈለውና በዘፋኙ ስም እንዲወጣ፣ ለምን ሰው አድንቆት እንዲገዛው፣ ያ ድምፃዊ እንዲወደድ። አያችሁ እንዴት ነገር ታሪክ እንደሚበላሽ እንዴት ነገሮች እንደሚሄድ። እስከዛ ድረስ እኔ ምስክር ሆኜ የማውቀው ነው የምልህ። ከዛ እንደሱ አይነት ነገር ተጀመረ፣ ቆየ ምናምን ብዙ። ከዛስ ቅርብ ጊዜ ደግሞ ቴዲ አፍሮ መጣ።
ቴዲ አፍሮ ሲመጣ ቴዲ አፍሮ የደረሰበት ደረጃ አንዱ ራሱ ግጥምና ዜማ መድረሱ ራሱ አንድ እንደ ትልቅ አስተዋጽኦና እንደ ትልቅ እሱ የሚወደስበት ነገር ሆነ። አሁንም በጣም ብዙ በሱ ጄኔሬሽንና ከሱ በኋላ የመጡት ድምጻያኖች ላይ ብጅታ ፈጠረ። በቃ እንደ ቴዲ አፍሮ ለመሆን ግጥምና ዜማ ራስ መስራት አለብን የሚለው ነገር መጣ። በጣም ብዙ ሰው ራሱ ግጥምና ዜማ ይሰራል፣ ብዙ ድምጻዊ ምናምን፣ በጣም የተሳካላቸው ሰዎች በጣም ጥቂት ናቸው። አንዱ ራሱ ነዋ የደበበ ነው፣ አንዱ ራሱ ቴዲ አፍሮ ነው። ከዛ በኋላ ደግሞ ቅርብ ጊዜ አሉ እነ እሱ ባለው ጋር። ለምንድን ነው እነዚህ ሰዎች የተሳካላቸው? እሱን ፈትቼ ሳሳያችሁ ነገሮቹ ይገባቸዋል። ቅድም በሶስት ከፍዬ ነግሬያቸዋለሁ። የድምፅ ችሎታ አለ፣ የድምፃዊነት ራሱ ተሰጦና ችሎታ፣ የዜማ ድርሰት ተሰጦና ችሎታ አለ፣ የግጥም ድርሰት ተሰጦና ችሎታ አለ። አንድ ሰው ሶስቱንም ራሱ የሚሰራው ሶስቱም እኩል ደረጃ ካሉለት ነው። በድምፃዊነቱ ደረጃ ልክ የዜማ ተሰጦ ደረጃና እውቀቱ እኩል ከሆነ የግጥም ደረጃው እኩል ከሆነ ሶስቱንም አብሮ ለራሱ ከሰራ ይሳካለታል። ነዋይ ደበበ እንደሱ ነው፣ ቴዲ አፍሮ እንደሱ ነው። እሱ ባለው በራሱ አሁን ባለበት እንትን ብዙ የሰራም ባይሆንም ሞር ቴዲና ነዋይ ጋር ባወራችሁ ይሻለኛል። ለምን የእሱ ባለውም አሁን በቃ የእሱ ባለውም ደግሞ ጥሩ የሚሆነው ምንድን ነው? ቅርብ አጠገባችሁ ያለ ሆኖ አሁን በጣም ነገሮቹ ላይ ራሱ የሚሰራቸው ላይ እየተሳካለት እየሄደ ያለ በመሆኑ ነው። ብዙ ሰዎች ምን ይሆናሉ መሰላችሁ? ለምሳሌ አንድ በጣም ጎበዝ ድምፃዊ ጥላሁን ገሰሰ ለምሳሌ ብንወስድ፣ ጥላሁን ገሰሰ በጣም የሚገርም ድምፃዊ ነው። የሚገርም ተሰጦ ከሚገርም ችሎታ ጋር ያለው ነው በድምፁ። ድርሰት ግን የዜማ ድርሰት ግን በድምፃዊነቱ ልክ የለውም። ግን አይችልም ማለት ከነጭራሹ ግን አይደለም። ልድረስ ብል ይደርሳል፣ ግን ለጥላሁን ገሰሰ መሆን አይችልም። የራሱ ድርሰት ለድምፃዊ ጥላሁን ገሰሰ አይሆንም። ዜማው የራሱ ዜማ፣ የራሱ ግጥም ለድምፃዊ ጥላሁን ገሰሰ አይመጥንም ግጥሙ። ስለዚህ እሱ ትቶ በሱ በጥላሁን ገሰሰ ደረጃ ያለ ዜማ ደራሲ ሳሌ ደጋጎ ከሆነ ተዘራ ኃይለ ሚካኤል ከሆነ እነሱ ጋር በዛ ልክ በዛ ግጥም ልክ ያሉ ሰዎች ጋር ሰራ። ስለዚህ ሶስቱ ነገሮች ባላንስ ስላደረጉ ጥላሁን ሆነ ማለት ነው። አብዛኛው ድምፃዊ አሁን የምሰማው በጣም ብዙ ካሴቶች ላይ ራሳቸው የሰሩት ዘፈን ላይ ስሰማው ሁሉንም በእንደዚህ ስለማቀው ስለማስበው ማለት ነው ሁልጊዜ ዜማቸው የዜማ ድርሰት ተሰጧቸው ከድምፃዊነታቸው በጣም በታች ይሆንና ጎትቶ ይዟቸዋል። አያውቁትም እነሱ። ወደታች የሚያወርዳቸው እሱ ነው፣ እንዲህ የሚጎትታቸው። ግጥማቸው ሲጨምር ይፈጠፍጣቸው። ዘፈን ሰርተዋል እነሱ አሪፍ ነው ብለው ነው የሚያስቡት፣ ግን ሰው ጋር አልደረሰም። ሰው ጋር ያልደረሰበት ምክንያት ግን ድምፃዊነታቸው ነው አይደለም። አንዳንድ ጊዜ ትልልቅ ድምፃዊ ብለን የምናስቀምጣቸው ድምፃዊኖች ራሳቸው ከሆነ ዘመን ጀምሮ የነበራቸው ስራ በጣም የሚገርሙ ነው። ከሆነ ዘመን በኋላ ደግሞ ያላቸው ካሴታቸው የተበላሸባቸው አለ። ካጠኑት ራሳቸው ድርሰት የጀመሩ ቀን ነው ነገሩ የተበላሸው። ሁለተኛ ደግሞ ሰው የሚፈልገው ይሄንን ነው፣ የአሁኑ ዘመን የሚፈልገው ይሄን ነው ብሎ ሰው ሲከተል አይነት ነገር። ስለዚህ ምንድን ነው የድምፅ አሁን ለምሳሌ ስሚዝ ግጥም ያስቸግራል፣ ይዳብራል። ግጥም በሁለት ነገር ይዳብራል። አንድ ብዙ በመስራት ለምን አንዳንድ ጊዜ በሰራ ቁጥር የአገጣጠም ስልቶችን እያወካቸው ምናምን ስትሄድ፣ ከዛ ግን የምትገጥመው ግጥሙን ብቻ ሳይሆን ሀሳብን ስለሆነ የሆነን ነገር ስለሆነ በዛ ነገር ላይ ደግሞ በቂ እውቀት ሊኖር ይገባል። ሰው ከሚያውቀው በላይ ሆነ ሰው የሚገረምበት ነገር ሀሳብ ማንሳት አለብህ። ግጥም ቤት መምታቱ ብቻ አይደለም እሱ፣ ስነ ውበት ነው።
እስቴቲክ የሚባለው ነው። እሱ አገጣጥሙ በት ነው ዋናው ሐሳብ ነው። እዛ ውስጥ የምታነሳው ሐሳብ ነው። አንዳንዴ ቤት ባይመታ ሁሉ ሊሻል ይችላል። የሚገርም ሐሳብ። አንዳንድ ጊዜ ግን ውበት እንዲኖረው ደግሞ ቤት መምታት አለበት አይደል? እንደሱ ነው። ስለዚህ ያንተ የግጥም ችሎታ አነስተኛ የድምፅ ችሎታ ላለው ሰው ሊሆን ይችላል፣ ፊት ሊያደርግ ይችላል ምናልባት። ለአንተ ግን ድምፅ ደረጃ ግን ላይሆን ይችላል። ስለዚህ እስከሚሆን ድረስ፣ እርግጠኛ እስከምትሆን ድረስ በታምር ለአንተ ለራስህ ግጥም ሰርተህ ራስን አትጣል። በአንተ ድምፅ ደረጃ ያለ ገጣሚ እያለ ላለመክፈል ብቻ ካልሆነ በስተቀር አንድ ሰው አይደል? ካልሆነ ለምን አለለት? በቃ ትልቅ ድምፃ የሆነ ሰው ማንም ሊሰራለት ይፈልጋል። ቴዲ አፍሮ ብለን ስናነሳ ቴዲ አፍሮ የሚያነሳቸው ሀሳቦቹን አስቡት። ዝም ብሎ ሀሳቦቹን የሚገልጽበት የግጥም አደራደር አስቡት። እነዛን ደግሞ የሚዘፍንበት አዘፋፈን አስቡት። ይሄ ፊት ስላደረገ ምንም አይነት ስራ ቢሰራ ይወደዳል። በቃ በሆነ ከፍታ በሆነ ነው። አንዳንድ ጊዜ እንደውም አንዳንድ ጊዜ ቴዲ ይረቅበታል። ይረቅበታል ማለት ማቅለል ሁሉ ይችላል። አንዳንዴ ቅልል ያለ ነገር ሆን ብሎ ነው የሚያደርገው። አንዳንዴ እንዴት እሱ ሰራው የምትሉት ዜማ አለ አይደል? ግን ሁልጊዜ ዜማው ስብስብ ከባድ ምናምን አይደለም። እንደዛ የሚፈልግ ዜማ አለ። አንዳንዴ ደግሞ ዝም ብለህ ጣልጣል ለሆነ ለበዓል እንዲሰማ ምናምን ለሆነ ነገር ብሎ ምናምን መስራት ሁሉ እስከሚችል ድረስ ምክንያቱም ሶስቱም ነገሩ ስለተገጣጠመለት ማሰብም ስለሚችል የሙዚቃም ነገር በጣም ስለገባው በቃ የፈለገውን ነገር የፈለገው ሰዓት ላይ እንዲሰራ ሆኗል። ሰውም ሳያስፈልገው ማለት ነው። አንዳንድ ጊዜ ደግሞ እንደ ቴዲ ደግሞ የሆነ ቃና ለማግኘት አሁን ደግሞ ብዙ ጊዜ የራስን ነገር ስትሰራ ያንተ አሰራር ብዙ እንትን የሆነና ወይም ሀሳቦች መደጋገም እንዳይፈጥርብ ደግሞ ከሌላ ሰው ደግሞ አንዳንድ ጊዜ ለየት ያለ ነገር መውሰድ ደግሞ እሱ ደግሞ ሌላ ስቴፕ ነው። እሱ ደግሞ ጥሩ ነው፣ እያወቅክ ማለት ነው። የሌላን ሰው ደግሞ ስሜት በአንተ ቃና ውስጥ እንዲገለጽ እንደሱ ደግሞ ማድረግ አንዳንድ ጊዜ እንደሱም የጀመረ ይመስለኛል። አሁን ቁጭ እንበል። ስለዚህ ይሄንን ነገር በጣም ብዙ ድምፃያኖች እናንተን ብቻ ሳትሆኑ ለእናንተን ብቻ ሳይሆን ይሄ ትምህርት መሆን ያለበት ምንም ያህል አልበም ለሰሩት እኔ ስለሆንኩ አለ እኔ ማስተማር ሳይሆን ሀሳቡ ነው የሚያስተምረው። ሀሳቡ ከሆነ ነገር ነው የሚመጣው፣ ግን ሀሳቡ ያስተምራል። በቃ ማንንም ቢሆን ማለት ነው፣ ትልልቅ ሙዚቀኞችም ቢሆኑ ይሄንን ነገር ሊማሩበት ይገባል ብዬ ነው ማስበው ነው። ብዙ ጊዜ የሚጎትታቸው ብዙዎቹን ነገር የሚያበላሻቸው ይሄ ስለሆነ ሁልጊዜ በጣም ነው ማዝነው። ራሱ በቃ መንፈሱ ተሰራጭቷል ድምፃያኖች ጋር። የራስን ዜማ መስራት ያስከብራል ወይም አድናቆት ያቸራል ተብሎ አድናቆት እንዲቸረኝ ብዬ የራሴን ነገር የማይመጥን ለራሴ ድምፅ የማይሆን ነገር መስራት የለብኝም ነው። ስለዚህ እሱ ነው። ሌላ ሄኖክ፣ አንድ ሙዚቀኛ አንድን ስራ ሰርቶ በዚህ ስራ የራሴን የሆነ እውቅና ወይም ደግሞ የሆነ ደረጃ የሆነ አሻራ ማሳረፍ አለብኝ ብሎ ሲያስብ ሰውም ዘንድ ለመድረስ በሚደረገው ሂደት ላይ ምን አይነት ሂደቶች መከተል አለበት? አይ ቲንክ ብዙ ሰው ሚስ ያደረገው ነገር ያለ ይመስለኛል። እና እነኛን ነገሮች ጀስት ግንዛቤ ለመስጠት ያክል አንዳንድ ነገሮች ቢባልባቸው የሚል ጥያቄ ያለኝ። ሁለተኛ ደግሞ ከግጥም ድርሰት ጋር በተያያዘ ነው። አሁን የግጥም ደራሲው ባለቤት ራሱ ሙዚቀኛው ሊሆን ይችላል፣ ወይም ደግሞ እንደዚሁ ከሌላ ሰው ተሰጥቶት ሊሆን ይችላልና የግጥሞቹ ይዘት አንዳንድ ግጥም በጊዜው ሲወጣ የማይገባል ማለት ኦዲየንስ ማለት ለህዝቡ ተደራሽ ሲሆን ህዝቡ ግራ የሚገባበት ግጥም አለ። አሁን እንዴ ይሄ ነገር ምን ማለት ነው? ቃሉ ማለት አለ አይደለ? ፍቺውን ለመፍታት የሚቸገሩበት ሁኔታ እንዴት ነው? ያ ነገር ቢመዛዘን ጥሩ ነው ወይ ጥሩ አይደለም ወይ ማለት ከህዝብ እንትን ጋር ሊመጥን የሚችል የህዝቡን የአስተሳሰብ ሂደት ያማከለ የግጥም አካሄድ ቢኖረው። አንዳንድ እንደዚህ ከበድ ያሉ ግጥሞች ሲገጠሙ አብዛኛውን ጊዜ ሊረዳው የሚችለው እንደዚህ የኪነ ጥበብ ዘርፉ ላይ ያለ ሰው ሞር ለሙዚቃ ኢንተረስት ወይንም ደግሞ ግጥም ላይ ኢንተረስት ያለው ሰው ሊሆን ይችላል። እና እንዴት ነው እነኚህ ሁኔታዎች መደረግ ያለበት? ኦኬ፣ የመጀመሪያው ነገር ምንድን ነው? አንድ ስራ ተሰርቶ
በሁለቱም መንገድ ሊሆን ይችላል። ለምሳሌ መጀመሪያው ስራ ሲንግል ሰርቶ አንድ ሰው ይወድቅበትና ከዛ ይወድቅበታል ነው። አንዳንድ ጊዜ ደግሞ የመጀመሪያው ነገር ይገንና ሁለተኛው ከዛ በኋላ እሱን ማምጣት ያቅተዋል። በሁለቱም መንገድ ነው አይደል ያለው። ብዙ ጊዜ ምናየው ድምፃያኖች እሱን ሁለቱንም ላንሳለ። አንደኛው የመጀመሪያው ለምሳሌ ልምድ ብዙ ሳይኖር አጠገብ ያገኘው ሰው፣ ያማከርከው ሰው፣ የሰራው ስራ ምናልባት በራስህ በደረስክበት ደረጃ ልክ ለምሳሌ የሚገርም ሀሳብ ይዤ ያለው ብለህ ብትለኝ የሚገርም ሀሳብ ነው ወይ ለእኔ? ለአንተ የሚገርም ነው የያዝከው ሀሳብ፣ ለእኔ የሚገርም ነው ወይ? ዩ ዶንት ኖው። ገብቶሃል? ይህ ከባድ ነው። ብዙ ጊዜ ምንድነው በዙሪያ ሰው ያስፈልገዋል፣ እንደዚህ አይነት ስራ የሚሰማ በቃ ሀሳቡ ጥሩ መሆኑን ያነሳው ነገር ምናምን በራሱ በድምፃዊ አይለካም። ለምሳሌ ግጥም አንድ ሰው መጥቶ ለአንተ ሲሰጥህ በጣም ቆንጆ ግጥም ነው ለማለት አንተ ያንተ እውቀት ይወስነዋል። ለአንተ ቆንጆ ግጥም ነው ያልከው ለእኔ ላይሆን ይችላል፣ ለሌላው ሰው ትራሽ ሊሆን ይችላል። ስለዚህ የመጀመሪያውን ስራ አንተ በራስ ስትሰራው በጣም ቆንጆ ስራ ብለህ የሰራው ስራ ለሌላ ሰው ግን ቆንጆ ላይሆን ይችላል። አንተ በዛ ሰዓት ባለህ ልምድ፣ በዛ ሰዓት ባለህ ችሎታ ነው የምትመዝነው የተሰጠህንም ዜማ የተሰጠህንም ግጥም። ስለዚህ ያንን ግን ሙያተኛ የሆነ ብዙ ጊዜ የሰራ ብዙ የተሰራ ስራዎች የሚያውቅ የሰው ጆሮ አሁን የሚፈልገውን ነገር ወይም ደግሞ የሚያስፈልገው ነገር ያልተሰራን ነገር ቅድም እንደነገርኳችሁ የተሰራን አውቆ ያልተሰራ የሚታወቀ የተሰራው ሲታወቅ ነው አይደል? የተሰራውን ሁሉ አውቆ ያልተሰራ ነገር አዲስ ነገር ተፈጠረ ብሎ የሚያስብ ሰው ያለውን ደረጃውን የሙዚቃውን ምናምን ሊያግዝ ይገባል። ሰው መፈለግ የሚፈልገው ይሄ ሙያ ለዚህ ነው። በዙሪያ ከሌለ በራስ እውቀት የሰራው ነገር ምናልባት በጣም የመጠቀ አይምሮ ካለ በሙያ ውስጥ ኦፍኮርስ ችግር የለው። ግን አብዛኛው ድምፃዊ አብዛኛው በጣም የተሳካላቸው ድምፃዊዎች እነ ጥላሁን ገሰሰ በዙሪያቸው በጣም ብዙ አለ። ክቡር ዘበኛ ኦርኬስትራ ላይ ያሉ በጣም ብዙ ሰዎች ከሙዚቃ በግሩፕ ነው የሚመካከሩበት። ዜማውን እንደሱ ነው የሚነጋገሩበት። የግጥሙን ሀሳብ ተፋጭተውበት ነው አንድ ሰው የጻፈው እንጂ ዝም ብሎ አይሰራም አንድ ነገር። አሁን እኮ ኦቨርናይት ተሰርቶ ምናምን ለሆነ ተሰርቶ ማንም ሳያየው ሊወጣ ይችላል። ምን አይነት ኮንፊደንስ ነው ለህዝብ የሚሰራ ነገር እንደዚህ? ስለዚህ ከቤተሰብ አባል ሊሆን ይችላል፣ ከሙያተኛ ሊሆን ይችላል፣ በጣም የምታከብራቸው ወይም ያውቃሉ የምትላቸው ሙዚቃ ውስጥ የሌሉ ሰዎች ሊሆኑ ይችላሉ። በተለይ በሀሳቡ ላይ በዜማው ላይ ባይሆን እንኳን በሀሳቡ ላይ ግን አንዳንድ ጊዜ ደግሞ ሙዚቃ የማይሰራ ጆሮ ግን በጣም አሪፍ ጆሮ ያለው ሰው አለ። ሲሰማ ራሱ ዘፈኑ ደስ ይላል አይል የሚል ብዙ ሰው ታሰማል። ቤት ውስጥ ካሉ ቤት ውስጥ ከሚሰሩ እህቶች ጀምሮ እስከምንም ድረስ ነው ሙዚቃኛ የምናሰማው። በቃ ምን ይመስልሻል እስኪ ይህን ነገር ሰምተሽ ምን ተሰማሽ? ከማት ሰው የሆነ ሰው ምናምን ሲመጣ ከብዙ ሰው ከሚነግር ነገር ነው። እኛም እንግዲህ ስንት ዓመት ሰርተናል ብለን የምናስበው እንኳን የሰራነው ሙዚቃ ሰው ውስጥ ምን ሊፈጥር ይችላል የሚለውን ከሰው እናሰማለን። እንኳን አዲስ ገና የሚጀምር ሰው ይቅር ነው። ስለዚህ ይሄንን ማድረግ ይፈልጋል። የሚወድቀው ብዙ ጊዜ እንደሱ ሳይደረግ የወጣ ነገር ይወድቃል። አሪፍ ሆኖ ደግሞ በኋላ የሚወድቀው ለምንድን ነው? መጀመሪያ ላይ ሰው ያገኝና አንድ ሰው ሰዎች ከበው ጥሩ ነገር በጣም ጥሩ ድምፅ ስላለው ሰዎች ሊያግዙት ይመጡና ከበው ሀሳብ ሰጥተው ምን ሰጥተው የሚገርም ስራ ከሰራ በኋላ የወጣበትን መሰላል ደግሞ ረግጦ የሚጥል ሰው አለ አይደል? እንደሱ አይነት ሰው ደግሞ ሁለተኛው ላይ ዜሮ ይሆናል። አጠገቡ ሰው ይጠፋል። ባለማመስገን፣ የሰዎቹን እንትን ባለመስጠት ዋጋ የለም ለሰዎቹ ባለመስጠት በጣም ሲወደድ በመኮፈስ ብዙ ሰው ይጠላዋል። እስቲ ሁለተኛው ላይ እናያለን አይነት ብለው ሰዎች ምናምን ሊያግዙት አይፈልጉም። ለምን? በአንደኛው ስራ በደረሰበት ደረጃ ያሳየውን ትዕቢት ስል አይተው ማለት ነው። እንደሱ ይሆናል። ሁለተኛ ሰው ባለማግኘትም በቃ እንደዛ አይነት ሰው ወሳኝ የሆነ ሰው ለዛ ሰው የሚሆን ሰው አብሮት የነበረ ሰው ስለጠላው ብቻ ሳይሆን ሊሆን ይችላል። በሌላም ምክንያት ሀገር በመቀየር ሳይገናኝ ቀርቶ ቢሆን ከዛ የዛን አይነት ሰው ባለማግኘቱ መልሶ ያገኛቸው ሰዎች ደግሞ በዛ ሰው ልክ ባለመሆናቸው የማይሆን ሰው ጋር በመስራቱ በጣም አስቸጋሪ ነው። ሙዚቃ የብዙ ነገር እንትን ነው።
ሰዎች ሊያግዙህ መተው ሙዚቀኞች ሆነው ደራሲዎች ሆነው በጣም ወደው በነፃ እንሰራላለን ብለው እናም ሰርተው ሁሉ ሊወድቅ ይችላል እነሱ ላይ ሆኖ ይችላል በነፃም ሰሩልህ ምንም እነሱ ላይ ሆኖ ይችላል ላንተ ትክክለኛ ሰዎች ረቂቅ ነው ሙዚቃ በጣም ከባድ ነው እሱ ነው ሁለተኛው ላይ ያነሳው ግጥሙ ደሞ ስትሰራ ምንድነው ኦፍ ኮርስ ግጥሙ ሐሳብ ነው አይደለ ሐሳብህን መገልጽበት የምትፈልገውን አይዲያ የሚባለው ያ ሐሳብ ነው ሐሳቡን ለመግለጽ ስትጠቀም አንዳንድ ጊዜ አንዳንድ ሰዎች በሁለት ምክንያቶች አዲስ ቃል ያስገባሉ ሆን ብለው ያስገባሉ ሆን ብለው አዲስ ቃል ከመሃል ጣል ያረጋሉ አንዳንድ ጊዜ ማስታወቂያ አይታችኋል ማስታወቂያው ላይ ለምሳሌ የሆነ ፊደል አውቀው አሳስተው ስፔሊንግ ያሳስቱና ያስቀምጣሉ ደንበኛ ትልቅ ሾፕ ነው ትልቅ ሱቅ ነው ለምሳሌ እንያት የሚል ሱቅ ቢሆን የሆነች ነገር ንን ወይ የሆነ ምናምን ብዙ ጊዜ በእንግሊዝኛ ላይ ተለመደው ፈረንጆች ስለሚያደርጉት ስፔሊንግ ያሳስታሉ በጣም የሚታወቀን ስፔሊንግ ያሳስቱታል ያኔ ምንድነው አቴንሽን ተሰጠዋል ለነገሩ እንዴ እንዲያርለ እንደሚጻፈው እንዲያርለ እንደምናምን ተለና በቃ ያንን ሱቅ አትረሳው የተወሰነ ነገር አቴንሽንን ለማግኘት ማለት ነው ትክክለኛ ምሳሌው ለዚህ ሁን አይሁን ባላቀም አንዳንዴ አዲስ ቃል ሲሆን አቴንሽን ተሰጠዋል አዲስ ቃል ምን ማለት ነው ትላለህ በቃ ዝም ብለህ የሆነ ነገር ስትሰማ ምን ማለት ነው ብለህ ትጠይቃለህ ሰዎች ምናምን በዛ ዘፈን ምክንያት ስለሆነ የምትጠይቀው መልሱን ስታቀው ደግሞ በጣም የሚያስደስት ከሆነ አትረሳውም በቃ ዘፈኑ ራሱ ያንን ዘፈን በዛች እንደው ማሳብ ነው የምታስታውሳት የሱ ዘፈን ቢለሰው ያ እንኳን እንዲሚል ቃል ያለበት ሁሉ እስከምትል ድረስ ስለዚህ ዘፈኑን ማስተዋቂያ ይሆናል አንድ ሁለተኛው ደግሞ ምንድነው አንዳንድ ሰዎች አንዳንድ ቋንቋን ህብረተሰቡ የረሳውን ቋንቋ የነበረ ነው ብዙ ጊዜ የሌለ ቋንቋ አይደለም የነበረውን ነገር ለማስተዋወስም ደግሞ አንድ ነገር ቫልዩ አድ የምታረገው የለም የምትጨምረው አንድ ቫልዩ በግጥም ውስጥ የሆነ ቃል ከተህ በቀላል እኮ ልገልጸው ትችል ነበር ግን ሰው ተጠያቀው በተለይ ዘፈኑ የሚወደድ ከሆነ ቴዲ አሁን ደሱ ያደርጋል የቴዲ አፍሮ ዘፈኖች ላይ አንዳንድ ቃል የሆነ ነገር ይመጣል የተረሳ የተዘነጋ ቃል ምናምን ዘፈኑን ስል ምንድን ነው ምናምን ትልና እንደው ጭራሽ ትጠራዋለህ በዛ እንኳን ዘፈኑን ራሱ ከርዕሱ አልፈ በዛ ቃል ሁሉ ልጠራው ትችላለህ ስለዚህ እሱ እንደ ሁኔታዎች የሚገቡ ነገሮች ናቸው አመሰግናለሁ አብሽ እኔ መጠየቅ የምፈልገው ነገር ሁለት ነገሮች ናቸው የስቱዲዮ ኤክስፒሪየንስ እና የላይቭ ባንድ ኤክስፒሪየንስ አለ እና የስቱዲዮ አዘፋፈን እና የባንድ አዘፋፈን አንደኛው ጥያቄ አንድ አይነት መሆን አለበት ወይ ነው ማለት እኔ የሆነ ጊዜ ላይ ላይቭ ባንድ ነበር ብዙ ጊዜ የምጫወተው እና ላይቭ ባንድ ፖዝ አረኩኝ እና የሆነ ሰዓት ላይ ስቱዲዮ አካባቢ ነበርኩኝ እና ስቱዲዮ በሚሄድ ሰዓት ትንሽ ከብዶኝ ነበረ ይህ ያሉትን ነገሮች የማመጣጠል ሊሆን ይችላል እንደ ስቱዲዮ የመስፈን ነገር ከብዶኝ ነበረ ከዛ ደግሞ እዛ ቆይቼ ወደ ባንድ ስመለስ ደግሞ ባንድ ላይ ደግሞ ትንሽ የሆነም ነገር ብቻ ያለመጣጣም ነገር ነበረ እና እንዴት ነው ይሄኛውን ነገር አለው ወይ የራስ የሆነ ቀመር ለማለት ነው ሁለተኛው ደግሞ ብዙ ጊዜ ሁላችንም የምናስበው ጥሩ ሙዚቀኛ ማለት ላይቭ ባንድ ላይ የሰውን ሙዚቃ የተጫወተ ይመስለናል እና እንዴት ነው ማለት አሁን እኔ የማስበው ጥሩ ሙዚቀኛ የሚመስለኝ ለኔ ቀደም እንደወራነው ለምሳሌ ጂጂ አለች ጂጂን እኔ ላይቭ ባንድ ስትጫወት አይቻት አላቅም ላይቭ ላይ ስትጫወት ግን የስቱዲዮ ስራዎቹ አንዱ የሰማነው እና እንዴት ነው ማለት ላይቭ ባንድ ባንወጣ ራሱ ስቱዲዮ ላይ አቅማችንን የሚያሳዩ የራሳችንን ብራንድ የሆነ ነገር መስራት እንዴት ነው የትኛው ነው ባላንስ እንትን የሚለው የሚያመዝነው የላይቭ ባንድ ኤክስፒሪየንስ ያለው ነው ወይስ የስቱዲዮ ኤክስፒሪየንስ ያለው ነው የበለጠ ጥሩ ቆንጆ የራሱን ብራንድ የሆነ ሙዚቃ ሊሰራ የሚችለው ሰው እና አመሰግናለሁ ምን ትፈልገው የስቱዲዮ አርቲስት ነው የፐርፎርማንስ አርቲስት ነው የሁለቱም ሆነ ፈልጋለሁ ታንክ ዩ ስለዚህ ሁለቱንም ማወቅ አለበት ስቱዲዮ የራሱ ባህሪ ያለው ያሰራር ላይቭ ባንድ ደግሞ የራሱ አሰራር አለው ስለዚህ ሁለቱንም አንዱን ብቻ ምረጥ የሚባል ነገር የለም እውቀት ብዙ ጊዜ ሁለቱንም ማወቅ ያስፈልጋል ስለዚህ ምንድነው ልምድ ነው አሁን
أنت هولتونم تاكل كنا هون يليلهم المسألة لمدنا وبزو لمد لمد سينوره استوديو ستون استوديو نمتونه يستوديو نمتامته لايف performance لاستمتا سنبت لايف performance يمي فلقو يراسو نقرو تشالو كموزيك أباند قاسة سرا كمولو باند قاسة سرا هلو نقر تامت عطنو يمي سرا يراسو نقر عالو ستات عطشلم لمسالي مساسات عيفك عدمزاقا استوديو سلمسالي أراد تيم للتلو تجلال أرليونا نقر لمسالات أسو يمي ستغ نس عنات يمي أبلاش نقر عال للايف performance مالتا سلازي إهنن هلتون نقر ليتو هلتون قا قوبز مون أسفل قال عندهم بتلاقي نوره بتاعك أو دسي لينيال جن يمرت كون نموان اللب ناك أنجوت ياك إنه بتعب جن بكا دسوي يو في اللاجوتنو يا ستوديو أرتيستو تشالو يا يا باند دمو بباند بيسارو علو كنا باند أشون ستوديو مكتوب ميكارزوت ديزاينة تنتونش ميكارز ميفلقوتهم كباندو كهونو ستوديو مكان بيسارو يا باند يا performance artist منام ناي كارز أماله ثار اللب وين باند لاي بيت خمس رات ميفلق، أي كرّز أمالات سايح، كنا باندونو كنا بكرّزوت. أي بنت ألا بتم بتعمل أي فلق. يستوديو أرتيستوش بزوج زي أبزان يوم زي ريكوردينغ هون، أنداعر ولا هونو. هون هون اللي بتي ريكوردينغ أنت، تايت هون ما يتوه كوابري سارو بزوج موسيقى يوتشارلو. باكال تجنا أنتوا عاكو. أنداعر نورو عاكو. لمسالي لندن ألاسو، لندن ألاو بيزيستو لندن. أستراليا الدرامر أمريكا الساكسفون ويم أني إنتن ميتشاوت ليلا أجر من عمنونه استوديو ده مو ليلا أجر ليهون يشلال إنجنيرو استوديو إنجنيرو ليلا أجر ليهون يشلال ياك قبلوت النجار قط عطمو ميكس تدرجو يسرال دمس أيوة يمت على تموزك عمن عمنا درجو من جمرة سكراتش على اللي ميبالو سكراتش فوكال جمرة يسرال بسولاي بتسرعوا لاي لهولم هيدا موسيقى ونزاله جاوت هالو كومبوزيشن يصير عندي عند كومبوزر ده ما ينورال موسيقى كومبوزر على كتشولو كومبوزر كو موسيقى ون سول لهولم يساتال وهم أرنجار جو يساتال بارت بارت أشون يساتال شال بارت بارت أشون يجاوت هالو يلك هالو يقطع تمنا منا يسرعال تايتهم ما يقو كسنت موسيقى أصرتنا المسألة لكن أي شو علاقة ماينت ندرس وينات هي هون زمان أنتن على ندرس هون موري استوديو أنتنوش مون على بتشو لايف باند ندال لكالك أمد مو ما يسرول يسيمفوني سيمفوني غير سيمفوني أنا استني أربعة عندنا وكذا سلسا عند ما تو عند منامن على موسيقى موسيقى إني ما أدرت أربعة عند موسيقى إني على بيت أمي كبر دوال بس سلسا عند منامن وفول منامن أنتن لم دوم أدرت عند لمدنا ولا شنو؟ قلنا يثني أو نو المدلل بين يثني هو لون ماوك هو كذي أدفانتي جالو. ليلا ما تك على مين مسلا ورا ديت الشيء. واي بالعكس روسين نسا أبريشن أبريشن نو. بجمر علينا نسوم من جلونا. زي قال مس سبا سبا تشن. عند زينة تمرتم لا موسرات تشن. يانتا منور نو يان زيندنو نارجرنا. بزوج جاس سوالونا. يا كلاس منا من أيدي وتشم سنا نسا ما ترى شالي سلام من الرسول من جزي ميسار سو ما برت هذا ذلبتنا منا من اللوني ساري زيجا ميسات أنا نجار كامس الجنن نجارنا بزوجة شالنا سلنا بدم بندن تشنك عند تشنك ما رجونا ليلو تشم تقولو دوشلي عند سارا ما رج بيت نجارنا يا مرنو تلانت كابسوا جان تنبل سدسكن اچنو منام برن مقدر جمرنا ايه كمن يتنسانو عند لاي كمهون ايه وندماماچنتو يتن ايه سو نغر كمبزاتو يتنسا كم مقدر جمرن ايه وي رغز لتولستل كان يدرس يمرين نو انا ايه لن لاي نو اينت انت نونا بتام دسميل يا كامب بروجرام نبرن كساوند مان جمرو ككاميرا مان كداريكتر ايه يسرانا ينتنا دلما من البرن وندم ما تشنتناو نا مسجانا ميجا باشوا لسونا غير لما كلاسناو هولو ميا بالا غرون كرو نا بتأم بكا قومبس قومبس كنا يالونو شاستنا كدوني نبرتنا إنو لا واتات ما نجمارك كبرنو
ያው ሙዚቃ ነው ሁሉም የራሱ ነገር ሚሰጠን ማሳይመንት ስላለ አንዳችን ኦሪጂናል አለና አንዳችንና እነሱም እዚህ ጋር የሚሰጣቸው ስራ አለ ከሱ በዘለለ ይሄኛውን እኛን አንድ ላይ የማረጉን ስራ አንድ ላይ አርገው እንትን ስላሉ ሁላችንም ተነስተን ብናጨብጭብላችሁና አመስግናና ብንሰጣችሁ ደስ ነው። እሺ ጥሩ ነው ያዛርጋችሁ እዚሁ ጋር እንደቆማችሁ ያንሳልላል አይ የምሬ ነውና እናው ስለዚህ በሙዚቃ ውስጥ ሁሉ አዲስ ነገር አለ ሁላችንም እናውቃለን ምናውቀው ነገር ሼር ስንደራረግ ነገ የሌለ ነገር እሱ ጋር አለና ብዙም ጋር ይሄ ከሙዚቃ ውቀቱን በዘለለ የመግባባት ችሎታችን ሌላም በሙዚቃም ብቻ አይደለም ከሌላም ብዙ ነገሮች ከስመናልና በዚያው አጋጣሚ ባላገሩንም እናንተንም በጣም ወዳችኋለሁ። ይሄ በቃ ደስ የሚል ጊዜም ነበር። ከዚህም በዘለለ ደግሞ ባላገሩም ካለቀዋላ ያው የሆነ ሁላችንም የሆነ ግሩፕ ነገር እንትን ብለን ማን ላይበት ነገር እንደ ማህበርም ነገር ቢሆን የሆነ ሰው የደረሰ ያ ከተለያየም በኋላ ያው ሁሉም ህይወት መንገዶ የተለያየ ነውና ቢያንስ የሆነ ግሩፕ ነገር ፈጥረን ቴሌግራም ቻናልም ላይ ምናም ቢሆን ምን ላይና አንዳንዴ ሙዚቃ ከባድ ነው የሙዚቃ ህይወት ተስፋስ ቆራጭ ነው ምናምን ጂጋም ደሙ የኛም ህይወቱ ምናም ትንሽ ከባድ ስለሆነ እንደዚህ አይነት ነገር ቢኖርላለው በጣም አመሰግናለሁ። እሺ በመጨረሻ መጀመሪያ ምስጋና ነገር ልንገራችሁና ከዛ አንድ ነገር ነግራችኋለሁ። ምስጋና በተመለከተ ምስጋና አሁን ካጨባጨባችሁት በላይ ትልቅ ምስጋና አንዳል። እሱ ምስጋና ምን መሰላችሁ? አስተማሪዎቹን እዚህ የነበሩትን ሁሉ በእናንተ ጉዳይ ላይ የለፉትን ሁሉ ዳኞቹን ሁሉንም የምታመሰግኑበት አንድ ዋና መንገድ አለ። እሱ ምንድነው? የተነገራችሁን ነገር ሰርታችሁ ሲታይ ከዛ በላይ ምስጋና የለም። እሱ ትልቁ ምስጋና እናንተ ውስጥ ለውጡ ሲታይ አመስግናችኋል። ሰምታችሁ ስታደርጉት እሱ ነው ትልቁ ምስጋና። ቀጥሎ ያለው ሌላው ይሄ ነው። ሌላው ለእናንተ መጨረሻ ላይ መንገርን ፈልገው 27 ሰው አልፏል እዚህ ዙር ላይ። ከዛ ደግሞ ወደ ቶፕ 10 ነገር ይመጣና ምናምን ብቻ አንደኛ ሁለተኛ ሶስተኛ የሆነ ሰው ይወጣል። ከዚህ ውስጥ የማይቀር ሂደት ስለሆነ ማን ነው ማናችንም አናቀ። ግን አንደኛ ሁለተኛ ሶስተኛ የወጣ ሰው ብቻ ነው ወይ ሙዚቀኛ የሚሆነው ወይ ድምጻይ ጥሩ ድምጻይ የሚሆነው ወይስ ወደፊት የሙዚክ ኢንዱስትሪ ውስጥ ትልቅ ቦታ የሚሰጠው ሰው ያ ሰው ነው ወይ? አይደለም። ምንም አይገናኝም። ከዚህ ዙር ውስጥ መጨረሻ ላይ ያልተቀላቀሉ ሶስተኛ ዙር ላይ ከወደቁት ውስጥ ሲንግል የሰራ ሰው ታውቃላችሁ? ማናት? ማናት? ሌላስ? የሰሩት ሰዎች አሉ አለ ስራ አሁን እየሰሩ ያሉት? ለምሳሌ እናንተ 27 ሆናችሁ ማናት? ኦሲስ ለምሳሌ ኦሲስ አለ። ሌላም ጽብ አለች ሲንግል ሰርታ ወጣለች። በጣም እኮ አንደኛ ሊሆን ይችላል አሁን ተሰምቶ 27 ውስጥ አልገቡ። የሰሩት ስራ በጣም ቆንጆ ከሆነ አሁን እናንተ ሳሰሩ እሷ ሰርታለች ለምሳሌ እናንተ ውስጥ 27 ውስጥ የገባው ያልሰራ አለ አይደል? ሰርቷል። አንደኛ ሁለተኛ ሶስተኛ መውጣት ብቻ አይደለም። አንድ ሰው የሚሰራበት የራሱ ታሪክ አለው። ሰውየው የሚሰራበት ታሪክ አለው። እሱን ታሪክ ማንንም ሊቀየርበት አይችልም። እሱ ታሪክ እዚ ላይ አስረኛ እንዲወጣ አርጎት ሊሆን ይችላል የሚሰራበት ታሪክ። ከዛ አስረኛ በመውጣቱ በልክ በመናምን አርጎ የሰራው ስራ ግን አንደኛ ከወጣው ሰው በላይ ሊሆን ይችላል።
በልክም ይሁን በምንም ይሁን በቃ ልክ ማለት ጥሩ ልህ ይዞ ለም እንዴት በቃ ወርቃለሁ በራሱም አንዳንድ ሰው ልክ በራስም ይያዛል ናምን ይዞ እንደሱ ሊሰራ ይችላል we don't know ስለዚህ ሁላችሁም ማሰብ ያለባችሁ በቃ ይሄ ደረጃችሁ ትልቅ ደረጃ እንደሆነ አንድ ነገር በርግጠኝነት ምነግራችሁ የሆነ ስራ ተዘጋይቶ ለአንድ ሰው ጊዜ ብቻ ቢሰጠው የሆነ ሰው ከ27 ውስጥ በተርታቢያን 27ኛውን ሰውዬ ትልቅ ማድረግ ይችላል ግን 27ቱንም ሰው ትልቅ ለማድረግ ጊዜና የሰው አቅም አለ ወይ ስለዚህ ነው ውድድር ውስጥ አንደኛ ሁለተኛ ሶስት ለ27ቱም ሰው ለአንደኛ የሚሰጠው ነገር ሊሰጠው ይችላል ወይ አይችልም ግን በተቻለ መጠን እንደባላ ሀገሩ በተቻለ መጠን እዚህ ቲም ውስጥ ያለውን እንደ ሁኔታዎች በተቻለ መጠን ለማገዝ እንደ ሚዲያም ማለት ነው እንደ ሚዲያም ለያውን ለምሳሌ ባላገሩ ውድድር ላይ የነበረ ሰው ምናምን የሆነ ሰው የሆነ ነገር ካወጣ ተስቀዳድሜ መስማት ፈልጋለሁ ሰምቼ ኮሜንት ማድረግ ፈልጋለሁ የተሻለ ነገር የሆነ በእግረ መንገዴም ቢሆን የሆነ ኮንትሪቢዩት ማድረግ ያለብኝ ነገር ማድረግ ፈልጋለሁ ምክንያቱም እንደ አንድ ቤተሰብ ቲም ለምን እዚህ ጋር እንደመጣችሁም ደግሞ ስለሚገባኝ ስለዚህ ተሳስባችሁ ራሳችሁ ምንም አይነት የመውደቅ ነገር ሲመጣም ሳትሉ እዚህ ጋር መድረስ ራሱ ከባድ ቀላል አይደለም በሆነ ዘመን ላይ የተወደቀ ሰው አይታችኋል ዳዊት በሆነ እድሜ ላይ የሆነ ነገር ተብሏል ኢሳያስ በሆነ እድሜ ላይ የሆነ ነገር ተብሏል እነማስተዋል ምናምን በውድድራቸው ላይ ቀደም ስናይ ነበር የሆነ ነገር ተብለዋል በጣም ብዙ ሰክሰስፉል የምትሏቸው ሰዎች አሁን ትልቅ የእድገት ሰርካል ላይ ያሉ በሆነ ዘመን ላይ የተነገራቸው የወደቁበት እንትን ታሪካቸው ነው ግን የሆነ ያ ደግሞ ለመሰራት ለምን ለእናንተ ለህይወታችሁ ለመሰራት የተፈጠረ አጋጣሚ ሊሆን ይችላል ስለዚህ ተስፋ ምናምን አትቁረጡ ብትወድቁም ብትሉም ግን እንደ አንድ ቤተሰብ እኛም ቃል መንገባላችሁ ታንድ ቤተሰብ እየተጋገዝን እየተረዳዳን ቢቻል እኔ ሁሉም ሰው ሆነ ነገር ጋር ቢደርስ ደስታውን አልችልም ከአቅም ማነስ ካልሆነ በስተቀር ግን የሆነ ነገር አቅሙን ከሰጠን በአጋጣሚ ግን ተስፋ አለ ሁሉም ሰው አለ አንደኛ ሊወጣ ስለዚህ በዛ ነው በቃ እኛም ደግሞ ከልባችን እናንተን ማመስገን እንፈልጋለን በባላገሩም በውድድሩም አምናችሁ አሰልቼ የሆኑ ነገሮች የጊዜ መራዘሞች ምናምን ብዙ የሚያጋጥሙን ብዙ ነገሮች አሉ አንዳንድ ጊዜ ትንሽ የሚመስሉ ግን ብዙ በቃ ካምፕ ምናምን ሊታሰብ ሲል ብዙዎቹ ተማሪዎች ይሆናሉ ምናምን ትምህርት ላይ ናቸው ፈተና ሊመጣ ይችላል በተወሰኑ ልጆች ምክንያት እንደሱ ፈተና ላይ ከሆኑ እንዴት ካምፕ እንገባለን እንላለን በቃ የትምህርት ደግሞ እንትኑ እንደ ድሮ ሰኔ 30 ቀርቷል የሁሉም ሰው ስለ አይደለም ትምህርት በቃ በጣም ተቸገር በቃ ስኬጁል ለማድረግ ምናምን በጣም አስቸጋሪ ነው ብዙ ነገሮች እናንተ አሁን ስትግባቡ ነው የሚገባችሁ እንጂ ከተለያየ ቦታ የተለያየ ነገር ስለሆነ በጦርነቱ በመናምን ስሜታችን ስለሚረባበሽ ብዙ ነገር ተጓቷል ከእንትናችን በላይ ስለዚህ እሱን የሚከስ አይነት ስራ እንሰራለን በያስባለሁ ለሁላችሁም መልካም እድል እሱ ነው ተመልሰን መጣን ለነሳናበት ለሰናበት መጣን ቆይታችን ይሄን ይመስል ነበር በቀጣይ ሳምንት ደግሞ እንደዚሁ የምንገናኝነን ከቀጣይ ሳምንት በፊት በዓል አለ እንጂ በመሃል አዎ መስቀል አለ የመስቀል በልዩ ዝግጅት እንገናኛለን አዎ የመስቀል በዓል እለቱን እንግዲህ በ17 ማክሰኞ ነገሚያው ክብረ በዓል ነው ከዛ ደግሞ ማክሰኞ ባላገሩ ምርጥ በልዩ ዝግጅት ተወዳዳሪዎቹን ከካምፕ በልዩ ዝግጅት ደግሞ ይዞላችሁ ይቀርባል ለዛም ቀን ቀጠሮ ያዙልን ያው ከዚህ በኋላ የካምፑ ፕሮግራም በየሳምንቱ የሚቀጥል እንደሆነ ሳይረሳ ማለት ነው። አዎ ከያቱም የሚመጣው ውድድር ከበድ ስለሚል ዙሩ ካሁኑ ስልጣናው በደንብ መሰጠት ስላለበት የካምፕ ቆይታቸውና ስልጣናው ዘለግ ያለ እንዲሆን አግባብ ነው ምክንያቱም አንዳንዴ ያልሰጠሽውን አጠይቂ አይደለ በኋላ ላይ ተወዳዳሪዎቹ ይሄ ጎል ለማለት አሁን እንዳይጎል ለመስጠት ስለሚያስፈልግ ጥሩ ስልጣና እየተሰጣቸው ነው ከስልጣናው እኔ የራስዋን ሙዚቀኛ አለው እንዴ በትምርት ሙዚቀኛ ለካ ደሞ በትምርት ብቻ አይኮን እንጃ እንግዲህ ጥበብን አማከረው አጥበብን ለምጣው ይብዬ ማታ አንጎራጎት አማን አዎ ኤሪፎን አርጋለች አትሰማኝም እኔ ቢቀርብሽ አልኮብያ እኔ መከረ ያለኩ ይፈንታይ
አረ ይወዳጅነቴ እኔ ጥሩ ወዳጅ ነኝ ያገኘሁት ነው አንዳንድ ይገፋፋሻል ሰው ይገፋፋሻል ልብልብ እየሰጠ ልብልብ እየሰጠ ጉድ ያረጋል የሚሆነው ላይ እንደው ይሆናል አይደሽም ሆን ብሎ ማለት ነው የማይሆነው ላይ አንተ የደብቀው ነው እንደ ሰጧልኝ አንዱ ባለፈው እኔ ለራሴ እኮ ድምጽ ያስጠልቶኛል ዘፍነ ነው ዘፍኝ የጠፍተነው አንተ በዚህ ስልጣና ላይ ደግሞ ቅድም ስለል እንደነበረው የምንመለከተውኛም የተወሰነ መቼም ገፋም ያደርግ ነገር በሙዚቃው በኩል ሳናገኛን ቀርምና ምን ተሰማችሁ እሱንም በዩቲዩብ በፌስቡክ ላይ አስተያየቶቻችሁን ስጡ እንደዚሁም በ7544 አጭር ቁጥራችንም ላይ አትለዩን ነው ምንለው እንግዲህ ለመስቀል ተቀጣጥረን ለዛሬ እንለያይ ሸጋ ሳምንት እንዲሆንላችሁ ከወዲሁ ተመኘን ሸጋ ሸጋውም ይግጠማችሁ ብያለሁ እኔ በበኩሌ አሜን ምኞቴ ነው ለኢንተርናሽናል ባንክንና ኩሪፍቱ ሪዞርት ደብረዘይትን በጣም እናመሰግናለን በዚሁ አጋጣሚ ይብቃን እንግዲህ ለሳምንት ይቆየን ባባቶቻችን መረቃት ቸራይ ለፈን ክፉ ያገኛል ይህ ባላገሩ ምርጥ